ሰላም የኔ ውድ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት በሰውነታችን ክፍል ውስጥ የሚቀበር አንድ የጉዝ አካል ነው። በፈረንጅኛው አጠራር ቺፕ ኢምፕላንቴሽን ይባላል። ይህ ቺፕ ኢምፕላንቴሽን የሰለጠኑት ዓለማት ስራን ያቀለልናል፣ ከብዙ ችግር ይታደገናል ብለው የፈጠሩት የፈለሰፉት ነገር ነው። ግን ይህ ግኝት ከጥቅሙ ጉዳቱ እያመዘነ የመጣ ይመስለኛል ለኔ። ለምሳሌ ይህ ሲታቀድ የአንድ ግለሰብን ባክግራውንድ ሂስትሪ በአንድ ትንሽ የዲቫይስ ላይ አጠቃሎ ይይዛል ተብሎ የታቀደ ነገር ነው። የተሰራው የባክግራውንድ ሂስትሪ እንዳለ ሆኖ ስራን አቀሎ እያለ ቺፓ ግን የአገልግሎት ዘመኗ ከአራት ሳምንት እስከ 38 ሳምንት ብቻ ነው። ልክ እንደ አንድ ህፃን ልጅ ተረግዞ እስኪወለድ ያለበት ሳምንታት ማለት ነው። ከዛስ በኋላ ወዴት ትሄዳለች? በዌስት መልክ ከሰውነታችን ውስጥ ትወጣለች ወይስ ስብ አፍኗት እዛው ትቀራለች? እንደዛ ከሆነ ስብ አፍኗት እዛው የምትቀር ከሆነ መዘዝ ይዛብን ትመጣለች ማለት ነው። መክሰስስ ይቻላል? እንደኔ አይመስለኝም። ምክንያቱም የሰለጠነው ዓለም በህጋዊ መልክ አስፈርሞ ቃል አስገብቶ ተዋውሎ ነው ይሄ ነገር የሚጀመረው። ሪስኩን እኔ ወስዳለሁ ብሎ ካለ ያ ግለሰብ ነው ወደሚቀጥለው ስቴፕ የሚሄደው። ስለዚህ መክሰስ የሚቻል አይመስለኝም። ስለዚህ ገንዘቡንም ያጣል ያ ሰው፣ ውሎ አድሮም ጤናውን ያጣል ማለት ነው። ስለዚህ እኔ ተገቢ አይደለም። በእርግጥ ነገሮችን ያቀላል ዲስ ዴይስ። እንደውም ዋሌታችሁን ይዛችሁ ስትወጡ ሰዎች ዋሌታችሁን አይሰርቋችሁም። ዋሌት ውስጥ ያለች ኢምፖርታንት ነገር በትንሽ ዲቫይስ በምትመስል ነገር እስካን አድርገውባችሁ ነው የሚሄዱት። እቃችሁ ከእናንተ ጋር ነው ያለው፣ ኢንፎርሜሽናችሁ ግን ወደ ሌላ ሰው ትራንስፈር ተደርጎ ሄዷል ማለት ነው። ስለዚህ ትንሽ ሴፊቲው ያሰጋል። ስለዚህ እቺ ነገር ብትፈጠር ጥሩ ናት ብዬ እላለሁኝ። ግን እቺ ነገር ውላ ስታድር በሽታ ለኛ ለራሳችን ትፈጥርብናለች ብዬ ነው የማስበው። ለምሳሌ ያህል አንዲት እርጉዝ ሴት ኤክስሬ ክፍል እንዳትገባ ይደረጋል። ለምንድነው ወደዛ እንዳትገባ የሚደረገው? የኤክስሬው ጨረር ልጁን እንዳያስወርድባት ሲባል ነው አይደለ? ስለዚህ እኛስ ኤቭሪ ናው ኤንድ ደን ስካን ብናደርግ ሰውነታችን ላይ ያ ጨረር ችግር አይፈጥርም እንዴ? ውስጥ ከምትቀበረዋ የበለጠ ከውጭ ስካን እያደረግን ስናልፍ የሚፈጠረው የጨረሩ ሪፍሌክሽን ችግር አይፈጥርብንም በራሳችንስ ላይ ብላችሁ ታስባላችሁ? እኔ እንዲህ ብዬ አስባለሁ። እናንተስ አስተያየት ኮሜንታችሁን ከስር ብትልኩልኝ በጣም ደስ ይለኛል። እንደውም አሁን ላይ ምን አለ መሰላችሁ፣ አንዳንድ ፈላስፎች እንደውም ኦርጋናችሁን ማለት ሊቨራችሁን ወይም ላንግ ወይ የሆነ በቃ ጉበት ምናምን ሳንባችሁን አውጥታችሁ በዚች በኦርጋን እንቀይርላችሁ፣ በዚች በትንሿ ቺፕ እንቀይርላችሁ የሚል ነገርም አለ። ስናስበው ለምሳሌ በሞት እና በመዳን መካከል እያጣጣረ ያለ ቤተሰብ ካለን ከሚሞትብን ከአራት እስከ 48 ሳምንት ህይወቱ ብትራዘም ደስ ይለናል ብለን ምናልባት ኦኬ ብለን ልናደርግ እንችላለን። ከአራት እስከ 38 ሰዓት ያለው ጊዜ አብረን ልናሳልፍ እንችላለን፣ እነዛ የምንወዳቸውን ሰዎች በሞት ከምናጣቸው ማለት ነው። ግን ምን እንጠቅማቸዋለን? እነሱስ እየተሰቃዩ መቆየቱ ምን ይጠቅማል? ለእኛ ምናልባት ደስታን ይሰጠን ይሆናል። ግን ለእኔ የእግዚአብሔርን ዓይን በእንጨት እንደ መውጋት ነው። ምክንያቱም ቃሉ ምን ይላል? ሁሉ የእናንተ ሁሉ ተሰጥቷችኋል፣ ሁሉ ግን የእናንተ አይደለም ይላል። ስለዚህ ፈላስፎችን በተፈላሰፉ ቁጥር አንደኛ ራሱ ቃሉም አትመራመሩ ይላል፣ ከልክ በላይ አትመራመሩ ይላል። እና ተመራምረን ከሱ ጋራ
ግብ ግብ መፍጠሩም ራሱ ለኔ ብዙም አያስደስተኝም ብዬ ነው እምለው። እና እቺን ነገር እቺን ሀሳብ ከወደዳችኋት ሼር፣ ላይክ፣ ኮሜንት፣ ሰብስክራይብ እያደረጋችሁ ለሌሎች አስተላልፉልኝ። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። በሚቀጥለው ጊዜ እስክንገናኝ መልካም ጊዜ ባይ።